ገና 16 17 ዓመት እያሉ የጀመሩ ከክቡር ፕሮፌሰር አስራት ወልደየስ ጋር በአንድ እስር ቤት ታስረው የነበሩ ከዛ በኋላ ለኢትዮጵያ ዲሞክራሲና ለኢትዮጵያ እኩልነት ብዙ አስተዋጽኦ ያደረጉ ወጣት ማሙሸት አማረ ናቸው። ወጣት ማሙሸት አማረ በተለይ በቅንጅቱም ጊዜ ከዛ በኋላ በመኢአድ ከወጣቶችን እየሰበሰቡ በአዲስ አበባ ለኢትዮጵያ ዲሞክራሲና ለኢትዮጵያ ፖለቲካ እድገት ትልቅ አስተዋጽኦ ያደረጉ ኢትዮጵያዊ ናቸው። አቶ ማሙሸት በአሁን ዛሬ እንደነገርኳችሁ ከሰኞ ጀምሬ ፕሮግራም ይዤላችሁ እንደነበረና ዛሬ በዚህ በሩማችን ላይ የኢትዮጵያን ፖለቲካ በተመለከተ የተለያዩ ጥያቄዎችን እናነሳለን። እንግዲህ አቶ ማሙሸትን ዛሬ ዋናው ያመጣ ነው የምናመጣው ትልቁ ነገርና የምንወያይበት የኢትዮጵያ ፖለቲካ ከየት ተነስቶ ይደርሷል? ምን ላይ ነው ያለው? እንዴት ነው በተቃዋሚውም በኩል ያለው ሁኔታ ምን ይመስላል? በፊት የነበረው ከመድረክ አካባቢ ራቅ ብለዋል። ይሄን በተመለከተ ብዙ ጥያቄዎችን እናነሳለንና እንድትከታተሉ ጋብዛለሁ። አቶ ማሙሸት በመጀመሪያ ደረጃ እንኳን ደህና መጡ ወደ ኢትዮጵያን ዳያስፖራ ዲስከሽን። በደንብ ያቁታል ይሄንን ሩም ካሁን በፊት በጣም ብዙ ስንሰራበትና ብዙ ዋጋ የከፈልንበት ነው። እና እንኳን ደህና መጡ ከስንት አመት በኋላ እንደገና ተመልሰን ተገናኘንና አቶ ማሙሸት በአሁኑ ሰዓት እስኪ ያለውን የኢትዮጵያ ፖለቲካ ምን ይመስላል? ይሄንን አሁን ያለውን የኢትዮጵያ ፖለቲካ ምን ይመስላል? በዛ ላይ ይሄዱበት። አመሰግናለሁ። ኢትዮጵያን ጋር ብዙ ጊዜም ግንኙነት ፈጥረናል። ብዙ እንደሚያልበስ ሩ ነው እንግዲህ ጋር ደግሞ ዛሬ ስለተገናኘን ግን በጣም ኢትዮጵያ በአሁኑ ሰዓት ከምን ጊዜውም በላይ በጣም እናገረም መስር ሰብም ከልቡ ደግሞ ኢንተራሲ ብርሃን አሁን ለእኛ በሀገራችን ውስጥ እየታየ ያለው በጣም አስቸጋሪ ነው። ስለዚህ የሆኑ ችግሮች ተፈጠሩበት ነው። ተቃዋሚ የፖለቲካ ድርጅቶች ለመስራት የማይችሉበት ደረጃ ላይ ደርሰዋል። መደራጀት የሚባል ነገር የተፈጠረበት ነው፣ የተከለከለበት ነው። የትኛውም ቦታ ላይ አደራሽ ማለት
የሚያስችል ደረጃ ላይ ነው ብዬ እኔ አላም። ምክንያቱም ከዛሬ 20 ዓመት በፊት ከፍለ ነው የነበረ መስዋዕትነት እንደገና ደግሞ ከዚህ የበለጠ ዋጋ ሊያስከፍል የሚችል የአፈና ስርዓት አሁን በስፋት እየተካሄደ ስለሆነ እንግዲህ ሰፊ እንቅስቃሴ፣ ሰፊ ትግል እጅግ በጣም ብዙ ዋጋ ሊያስከፍል የሚችል አፈና ነው እየተገ ያለው ይህም ማለት የምችለው አሁን ባለው የኢትዮጵያ ፖለቲካ ሂደት። በተለይ እንደዚህ አይነት ሁኔታ በተለይ የኢትዮጵያ ፖለቲካ ወደኋላ እንዲህ የተጎተተበት እርስ በርስ በመመቀኛኘት አንዱ አንዱን ለማጥፋት በመሞከር በጋራ ያለ መቆም በተለይ የተሻለ ነገሮችን ይዞ መጥቶ አንድ አቅጣጫ ላይ በሚቆምበት ሰዓት እርስ በርስ የመነካከስ የመጠፋፋት አንዱ አንዱን የመፈረጅ አለ ይባላል። በዚህ ላይ ያለውት አስተያየት ምን ይመስላል? አቶ ማሙሸት አመሰግናለሁ። በጣም ነው የማመሰግነው። ይሄ ልክ ነው። በተቃዋሚ የፖለቲካ ድርጅቶች ውስጥ የአንድ ሰሞን ጫጫታና መጫወቻ የሚፈልጉ ሰዎች አሉ። ድንገት ከመሬት ተነስተው የሀገራችንን ተጨባጭ ሁኔታ ሳያውቁ የገዢውን መንግስት አቅጣጫና አካሄድ እጅግ በጣም መሰሪነት ሳያውቁ ዝም ብለው ስሜታቸው በገፋቸው ቁጥር ፖለቲካውን እናካሄዳለን ብለው የሚንጫጩ አሉ። ይሄ አንዱ የተከፈለው ሁሉንም እንደያቅሙ አንዳንዱን ፈሪ ጨርሶ በማስፈራራት ገንዘብ የሚወደውን ደግሞ ገንዘብ በመስጠት ጥቅም የሚፈሰውን ጥቅም በመስጠት ሌላውን ደግሞ ስልጣን የሚፈልገውን ስልጣን በመስጠት እንግዲህ በአጠቃላይ ተቃዋሚ የፖለቲካ ድርጅት ውስጥ የተለያዩ ሰዎች ማንም ኢትዮጵያዊ መግባት ስለሚችል ሁሉም ዘለው ይገቡና ከዚያ በኋላ ጠንካራ ፖለቲካ ድርጅትና ጠንካራ አስተሳሰብና ወደፊት ለውጥ ያመጣሉ ተብሎ የሚታሰቡትን ሰዎች መግፋት፣ ያልሆነ ስም መስጠት፣ ይህ እንግዲህ በጋራ ለመስራት አለመቻል የሚሰጡ ምክንያቶች ውሃ የሚቋጥሩ ሳይሆኑ ዝም ብሎ በደረሳቸው ሰዎች እየተናገሩ የሚያደርጉት ነገር ሁሉ ተቃዋሚ የፖለቲካ ድርጅትም በአግባቡ እንዲሄድ ባለማስቻሉ እኛን በንትርክና በጭቅጭቅ ውስጥ በምንጓዝበት ጊዜ ወይ መንግስት ደግሞ የራሱን መንገድ ከጊዜ ወደ ጊዜ እያሻሻለ የራሱን ያፈና መንገድ እየቀጠለበት ሂደት ቋሙ ደግሞ እርስ በርሱ እየተጓተተና እየተገፋፋ እንዲሁም የእድሜውን ሸርበዝ ይሄዳል። ስለዚህ ቅድም የተነሳው ጥያቄ በተቃዋሚ የፖለቲካ ድርጅት ውስጥ ያለው መጓተት እጅግ በጣም ማፈሪያ እና መቋጫ የሌለው መሆኑን እንረዳለን፣ በደንብ የምናውቃለን። ይኸው አሁንም ለትግሉ አንድ እርምጃ ወደፊት መሄድ ሳይቻል እንዲሁ በጭቅጭና በምትርክ አንዴ ህብረት ሲፈጠር፣ አንዴ ድርጅት ሲፈጠር፣ አንዴ ውህደት ሲፈጠር፣ አንዴ ትግረት ሲፈጠር እንዲሁ ፈገግ ያለ ስራ ሳይሰራ ይኸው 22 ዓመት ማሳለፋችን በራሱ ሁሉም የሚመሰክረው ነው። እኛም እንደ ፖለቲከኛ ደግሞ የምናምንበት ጉዳይ ነው ማለት ነው። እሺ፣ ይሰማል አሚር? አቶ ማሙሸት በጣም እናመሰግናለን። ጥያቄ ለመጠየቅ የምትፈልጉ እጃችሁን አውጡ። ጥያቄ ከእናንተ ውጪ እጃችሁን ካወጣችሁት ውጪ ሌላ ልንሰጥ አንችልምና ይሄ ህጋችን ነው። ጥያቄ መጠየቅ የምትፈልጉ አሁን እጃችሁን አውጡ። ከዛ በኋላ እኔ ከጨረስኩ በኋላ ለእናንተ ብቻ። ቤን አለ መጀመሪያ የምሰጠው ለቤን ነው። እና መጀመሪያ የራሴን ጥያቄ አቶ ማሙሸት በኢትዮጵያ ፖለቲካ ላይ እንግዲህ በተለይ በገዢው ፓርቲ በኩል ያለውን ድክመት እያየን እየተመለከትን ድክመቱን በተለይ የተቃዋሚ ፓርቲ ድርጅቶች ድክመቱን ማስቀመጥ ይችላሉ። ነገር ግን እየጠነከረና ራሱን እያደራጀ ነው የመጣው ገዢው ፓርቲ። ምክንያቱም በተለይ ከ1997 ከምርጫ በኋላ ራሱን እያሻሻለ እየጠነከረ በተለያየ ሁኔታ ላይ ይዞ ነው የመጣው። እንደው እስኪ አንድ ጥያቄ ልጠይቅዎት። በተለይ በአሁኑ ሰዓት በጣም በአብዛኛው የሚታወቁት የሰላማዊ ትግል የሚያደርጉት በኢትዮጵያ ውስጥ በጣም ከሚገርመው ከ131 በላይ የፖለቲካ ድርጅቶች እንዳሉ እየተሰማ ነው ያለው። ምንድን ነው ይሄ? ይሄ ከምን የመጣ ነው? ለምንድን ነው እንደዚህ አይነቱስ ነገር ለምሳሌ አሁን በተለይ በአሁኑ ሰዓት
በሰላማዊ መንገድ እንታገላለን ብለው የሚሉት ሪሊ እነኚህ ከዚህ በፊት ሲታገሉ የነበሩ ናቸው ወጣቶቹ ወይስ ምንድን ነው? እና ምንም ይሄ የሚሆነው ነገር ህዝቡ ድምፅም ለመስጠት ምንም ለማለት ምንም ያልቻለበት ምክንያቱ ምንድን ነው? እስኪ በዚህ ላይ ሰፋ ያለ ትንታኔ ይስጡበት። አመሰግናለሁ። ጥያቄ ነው። በመጀመሪያ ደረጃ ከ1997 ዓ.ም ወዲህ መንግስት ራሱን እያጠናከረ የተሻለ ሆኖ ጠንካራ ሆኖ እየመሳ ነው የሚለው ትንሽ ያጠራጥረኛል። ምክንያቱም እየጠነከረ አይደለም እየመጣ ያለው የዲሞክራሲያዊ ስርዓት መንገዱን የነበረችውንም ትንሽ ቀዳዳ እሷን አጥፍቶ እሱ በቃ የነገሮቹን የበላይ ፈላጭ ቆራጭ ሆኖ ስለታየ በአካል ጠንካራ ሆኖ ያለ ይመስላል። ነገር ግን በምንም አይነት መልኩ የጠነከረበት ሂደት የለም። ጠንካራ የሚሆን ለመሆን የሚያስችለውን ስራ እየሰራ አይደለም ያለው። እንዲያውም በአብዛኛው የሚፈርስበትን በጠቅላላው በአካሄዱ፣ በአሰራሩ፣ በአፈናው፣ በጭቆናው የሚያደርጋቸው እንቅስቃሴዎች ሁሉ በተለይም ደግሞ በህዝብ ውስጥ ያለው የማህበራዊ ህይወት ቀውስ ውስጥ መግባት፣ የኑሮ ውድነት፣ የእስረኛው መብዛት፣ የስደተኛው መብዛት፣ ከሀገር የሚወጣው ህዝብ መብዛት፣ የሰራተኛ የስራ አጥ አለመኖር፣ ከዩኒቨርሲቲ ተመርቀው ስራ አጥ ሆነው የጎዳና ተዳዳሪ መሆናቸው፣ የመንግስቱ ሰራተኛው በቅኝ ግዛት ውስጥ ያለ መሆኑ፣ በሀገር ውስጥ ያለ በማይመስል መልኩ ሁሉም የመንግስት ሰራተኛ አባል እንዲሆን የሚገደልበት በተለያየ መልኩ በመዋጮ ተወጥረው ያለበት፣ እነዚህ ሁሉም የዚህ መንግስት ጥንካሬ የሚያሳዩ ሳይሆን ህዝቡ መሄጃ ያጣበትና አማራጭ አጥቶ እየተጨነቀ እየተቆጨ ያለበት ሂደት ነው። ስለዚህ ስርዓቱ የተጠናከረበት ሁኔታ ሳይሆን በቀላሉ ለመፍረድ በቀላሉ ደግሞ ለመሙላት የተመቻችበት ሁኔታ ያለበት ነው የሚታየው። ለምን ዛሬ በሀገራችን ውስጥ እዚህ አዲስ አበባ ውስጥ ኢሚግሬሽን፣ የስደተኞችና ኢሚግሬሽን ውስጥ የሚሰለፈው የወጣት ሴቶች ሴቶቻችንና የወንዶች ወጣቶች ስደትን ያየ ሰው ኢትዮጵያ እንደ ሰው ኢትዮጵያ እንደ ሀገር ለመቀጠል የሚያስችላት ደረጃ ላይ ሆንች አሁን ያለውን ህዝብ ሲታሰብ የማይሆን መሆኑ ያሳያል። በቀን እስከ 10,000 ህዝብ የሚሄድበት ከሀገር የሚሰደድበት ያለ አገር ነው ያለው። ይሄ ስርዓት ታዲያ በአግባቡ ተጠናክሮ ጠንክሮ ህዝብን እያስተዳደረ ህዝብን እየመራ ነው ወይ ያለው ለሚለው ጥያቄ አይደለም ሆነው ሊሆን አይችልም። ምክንያቱም አንድ ሀገር ያለ ህዝብ በምንም አይነት ሊሆን አይችልም። የሀገርን ዜጋ እያሰደዱ እያስራቡ ሀገር እምራለሁ ማለት አይቻልም። ይሄ የተቆጣ ለት የተናደደ ለት ለውጥ ፈልጎ ኖ ያለ ለት የስርዓት የሚቆምበት ሂደት የለውም፣ የህግ ግራውንድ የለውም። በዚያ ላይ እንግዲህ ታዲያ ለምንድን ነው ይሄ እሱ ጎልቶ የታየው ሲባል ተቃዋሚ የፖለቲካ ድርጅቶቹ ደካማ እየሆኑ መምጣት፣ የእርስ በርስ መጓተትና መበታተኑ እሱን ጎልቶ እንድታይ ስላደረገው ብቻ ነው። ስለዚህ አሁን ብዙ የፖለቲካ ድርጅቶች ሰርተፍኬት ይሰጣቸዋል። ጥቂት ሰዎች ይሰባሰቡና ወደ ምርጫ ቦርድ ሄዱ ሰርተፍኬት ይሰጣቸዋል። ይሄ ደግሞ የሚያሳየው አንደኛ ብዙ መንግስት ብዙ የፖለቲካ ድርጅቶች አሉ፣ በሀገሪቱ ውስጥ የመድብለ ፓርቲ ሲስተም እየተካሄደ ነው የሚለውን እና ፖለቲካ ድርጅቶች እንደፈለጋቸው የመደራጀት መብታቸውን ይዘው ተጠቅመው እየሰሩ ነው። ስለዚህ ተፎካክረው ያሸንፉ አይነት ነገር ሌሎቹ ለፈረንጆቹ እርዳታ ለሚሰጡት ድርጅቶች እና ሀገሮች አርቲፊሻል የሆኑ ፊቱን የሚያሳይበት በመሆኑ 10 ሆነ 20 ሰርተፊኬት የጠየቀ በምርጫ ቦርድ ሰርተፊኬት አይከለከልም። ስለዚህ ማንም እሱ ውስጥ አብዛኞቹ እሱ ውስጥ 20 አመት፣ 15 አመት፣ 10 አመት አብረው ሲሰሩ የቆዩት ሁሉ ከሱ ጋር ይወጡና እንደገና የህዝብንና የሀገርን ገጽታ ሲያጠፉ፣ ህዝብን ሲያሳድዱ፣ ሲገሉ፣ ሲያስገድሉ የነበሩት ሁሉ እንደገና ከእሱ ጋር በጥቅማጥቅምና በስልጣን ሽፋን ሊወጡና እንደገና
የፖለቲካ ድርጅት መስርተው ተቃዋሚ ነን ይላሉ። ይህ እንግዲህ የሚያሳየው በአጠቃላይ ይህ ስርዓት የሚያሳየው ተቃዋሚ የፖለቲካ ድርጅት አለ። ቅድም እንዳልኩት በቃ መጅታች ሲስተም አለ። ስለዚህ መስራት ይቻላል፣ ይታገሉ፣ ይጣሉ ይላል። ውስጥ ለውስጥ ግን የሚሰራው ስራ አንድም ቋት ወደፊት ሊያራምድ የማይችል ነው። ዛሬ በገጠር ሄዶ ስለ ፓርቲ ማውራት አይቻልም። በየክፍለ ከተማ በየቀበሌ ሄዶ ስለ ፓርቲ ስብሰባ፣ ስለ ሀገር፣ ስለ ዲሞክራሲያዊ ስርዓት ግንባታ ማውራት የሚቻልበት አይደለም። እያንዳንዱ መስሪያ እያንዳንዱ ቀበሌ በእያንዳንዱ መንደር ካሬዎች ሰዎችን እንዲንቀሳቀስ አያደርጉም። ለሚሰው ሰው ሁሉ ይታሰራል፣ ይስፈራራል። ስለዚህ ከላይ ያለው ገጽታው ዲሞክራሲ ለማስመሰል ነው፣ በውስጥ ግን የሚሰራው ሌላ በመሆኑ ስለዚህ በአጠቃላይ ይቀጥሉ የተናገርኩት ምን ያህል እንደተሰማችሁ አላውቅም። ዋናው ነገር ምንድን ነው፣ አሁን የስርዓት እየተጠናከረ ነው ያለው የሚለው ላይ እኔ አልስማማም። ምክንያቱም እየተጠናከረ አለመሆኑን የሚያሳየው ሀገሪቱ ውስጥ ምንም አይነት የህግ ስርዓት ባለመኖሩ ከላይ እስከታች ህዝብ እየተዘረፈ ባለስልጣናት በሙሉ ከላይ እስከታች ያሉት በሙስና ውስጥ ተዘፍቀው ሀገሪቱን ሀብት አልባና ንብረት አልባ አድርገዋት ባሉበት ሰዓት እየተጠናከሩ የሄዱበት ምክንያት የለም። ለይስሙላ ሁለት ሰው ሶስት ሰው አስረው ለመጠናከር ሞከር ይላሉ። ነገር ግን ማንንም እንደሚጠይቅ የማይታወቅበት የበላው ማን ነው ያልበላው ማን ነው ተብሎ የማይታወቅበት አንድም ግለሰብ እንኳን ጤነኛ ያልሆነበት ሁሉም በዚያ ስርዓት ውስጥ በዚህ ሙስና እንትን ውስጥ የተዘፈቁ በመሆናቸው ስለዚህ የተቃዋሚው አለመኖር፣ የህዝቡ በጋራ አለመነሳት በአጠቃላይም ሂደቱ የተቀዛቀዘው ከህዝቡና ከፖለቲከኞች እንጂ የነሱ ጥንካሬ አይደለም እስካሁን ድረስ ያቆያቸው። ስለዚህ ከ1997 ወዲህ የጠነከሩበት ሳይሆን በየጊዜው እየፈረሱ፣ በየጊዜው ውስጣቸው እየተጎረጎረ፣ በየጊዜው ደግሞ የህዝብ ቁንባ እየደረሰ ያለበት ሂደት በመሆኑ በእኔ በኩል ተጠናክሯል አለብኝ። ነገር ግን የተቃዋሚው መዳከም የተቃዋሚው በአንድ አለመሆን ሁሉም በጎች ነው መሯሯጡ እነሱን ያሉ አስመስላቸዋል እንጂ እነሱ ተጠናክረው የሚሄዳቸው እና ለህዝብና ለሀገር እየሰሩ በመሆናቸው የቆዩበት ሂደት የለም። እንደውም በአሁኑ ሰዓት የኑሮ ውድነቱ ከምንጊዜውም በላይ ጣራ ላይ በመንካቱ ህዝቡ የሚበላው እያጣ በአዲስ አበባ ከተማ ውስጥ እንኳ ረሀብተኛ የሞላበት አዲስ አበባ ከተማ በረሀብተኛ የተጠለቀለቀችበት መሆኑ፣ በሌላ መልኩ የትራንስፖርት እጦት ህዝቡን እያንገላታው ማታና ጠዋት ህዝቡ ትራንስፖርት አጥቶ የሚሰቃይበት፣ ተማሪው በጊዜ ትምህርት ቤት አይደር፣ ሰራተኛው በሰዓቱ ስራው ላይ አይገኝ፣ ስርዓቱ እንዳልኳችሁ ስራ ፍለጋ በሚሄድበት ጊዜ የአባልነት መታወቂያ እንዳንድ ሰርተፊኬት ወይም ደግሞ እንዳንድ ኮርስ እየተጠየቀ ያለበት ሂደት በመሆኑ በሁሉም መለኪያ ቢለካ ይህ ስርዓት አለ ለማለት የሚያስችል መደምደሚያ ላይ መድረስ አይቻልም። ነገር ግን ተቃዋሚውም የለም። አብዛኛው ከነሱ ውስጥ የወጣ አንዳንዱ ተጠራፊ ከነሱ ጋር አብረው ሲሰሩ የነበሩት ጠንከር ያለ ትግል እንዲደረግ አይፈልጉም። ጫጫታ ነው የሚፈልጉት። አንድ ሰሞን ይንጫጫሉ፣ ከዛ በኋላ ይከስማሉ። ከዛ በኋላ የስደት ኑሮን ነው መምረት የሚፈልጉት። አይተናቸዋል። ከዚህ ቀደም በጥንጅት ጊዜ የነበሩትን አይተናቸዋል። አሁንም እየተሄደበት ያለው ይኸው ነው። ለአንድ ሰሞን ስምን ማውጣት፣ ስምን መሸጥ፣ ከዚያ በኋላ ግን እግሬ አውጪ ብሎ መሄድን ነው የሚመርጡት እና ስለዚህ ይሄ ነው እነሱን ያሉ ያስመሰላቸው እንጂ በደንብ የጠነከረ ትግል ህዝቡ በአንድ ሆኖ ፖለቲካ ድርጅቶች ህዝቡ የሚለጥረውን ሰምተው ከህዝቡ ወጣ ያለ የፖለቲካ ስራ ቢሰሩ በጋራ አንድ ላይ ለመስራት ቢቻል ለውጥ ማምጣት ይቻላል። ጨርሰዋል አቶ ማሙሸት። እናለን አቶ ማሙሸት
የኔ ጥያቄ ምንድነው? በተለይ በዚህ በኢትዮጵያ ባለው ሁኔታ ላይ ይሰማል? ለኔ ይሰማል። አንዳንድ አሳዩኝ እስኪ። ይሰማል አሚር? ይሰማል። ኦኬ። በተለይ በኢትዮጵያ ባለው ሁኔታ ላይ በምናይበት ሰዓት ዓለም አቀፉ ድርጅት IMF እንበል ሌሎች የውጪ ድርጅቶች ኢትዮጵያ ያደገች ነው፣ በተሻለ ሁኔታ ላይ ነች፣ ኢኮኖሚዋ ያደገ ነው ብለው ዓለም አቀፉ ወይም ደግሞ ዓለም አቀፍ ባንክ ራሱ እየመሰከረ ነው ያለው። ይሄ ዓለም አቀፉ ባንክ እንዴት ነው ታዲያ እንዲህ አይነት ነገር ካለ ለምንድነው ዓለም አቀፉ ባንክ ኢትዮጵያ ያደገች ነው ሊል የቻለበት? ይሄ የመጀመሪያው ጥያቄ ነው። በሁለተኛ ደረጃ በተለይ በአሁኑ ሰዓት እርሶ እንዳሉት በጣም ጠንካራ ፓርቲ እንደተቋቋመ ይነገራል። እንደ ሰማያዊ ፓርቲ አይነት ብዙ እየታገለ በዓለም አቀፍ ደረጃም በደም እንደተጠናከረ በዓለም አቀፍ ደረጃ ሳይሆን በኢትዮጵያ እንደተጠናከረ ብዙ ወጣቶችና አዲስ ትውልድ እንደያዘ ይነገራል። ይሄ ታዲያ እንዴት ነው ሰማያዊ ፓርቲ እንዲህ አይነት ጥንካሬና እንዲህ አይነት ሁኔታ አለው ተብሎ በተለይ በአሁኑ ሰዓት በኢትዮጵያ ውስጥ እየተንቀሳቀሰ ያለ ከሁሉም የተሻለስ እንደሆነ ይነገራል? ይሄንንስ እንዴት አይተውት ነው እርሶ? የተቃዋሚ ፖለቲካ ድርጅቶች ተዳክመዋል፣ ብዙም አይደሉም የሚባለውም እንዴት አይተውት ነው? እስኪ በዚህ ላይም በሁለቱ ላይ እንዲሄዱበት ነው። አመሰግናለሁ። ሌላው ምንድነው ፓርቲ ሲቋቋም ወደ ህዝቡ የልማትን ወይም ደግሞ የህዝብን እድገት አጀንዳ ይዞ አይመጣም፣ እንደገና ደግሞ በሰላማዊ መንገድ እታገላለሁ ብሎ ሰላማዊ ትግል አያደርግም የሚል አንድ ወገናችን ጠይቋልና ይሄ እንዴት ሊሆን ይችላል የሚለውን አብረው ቢመልሱትና ከዛ በኋላ አዳነ፣ ፌሮ፣ አሌክስ ሶስታችሁ ጥያቄያችሁን በተከታታይ ትቀጥላላችሁ። መጀመሪያ አሚር ያዘውና ይሄን መልስ ይመልሱ። ልድገመው። ኦኬ። በተለይ በኢትዮጵያ ባለው ሁኔታ ላይ ዓለም አቀፍ ባንክ IMF ማለት ነው ኢትዮጵያ በልክ 11% ሳይሆን ከ7-8% እያደገች እንደሆነ፣ በኢኮኖሚው ከሌላው አፍሪካ በተሻለች እንደሆነ፣ አሁን ባለው ከሌሎቹ አፍሪካዎች ከአስር አገሮች ውስጥ አንዱ አድርጎ አስቀምጧል። ይሄንን ሲያደርግና ሲያስቀምጥ ዝም ብሎ ነው ያስቀመጠው ወይስ እንዴት አድርጎ ነው ታዲያ እንዲህ አይነት ችግርና እንዲህ አይነት መከራ ባለበት ቦታ ላይ የምናየው? እና እስኪ ይሄንን በተመለከተ ነው። ከዛ በተረፈ በተለይ በአሁኑ ሰዓት እርሶ አንዳንድ ፓርቲዎች በመዳከማቸው ነው ብለዋል። ነገር ግን በኢትዮጵያ ውስጥ በተለይ በአሁኑ ሰዓት በወጣቶች የታጀበ የሰማያዊ ፓርቲ በተለያየ ቦታ እንቅስቃሴ ያደርጋል፣ ሰላማዊ ሰልፍ ይጠራል፣ ከአሁን በፊትም በትግሉ በተለያየ ቦታ ላይ ልምድ አላቸው ይባላሉና እነዚህ ወጣቶች ናቸው ይባላል። ራሳቸውም ወጥተው እየታገልን ነው፣ ከአሁን በኋላ አዲስ አስተሳሰብ እንጂ አሮጌ አስተሳሰብ የለንም ብለው እነሱ በተለይ በአዲስ አበባ ውስጥ ይንቀሳቀሳሉ ወይም ደግሞ በኢትዮጵያ ይንቀሳቀሳሉ ይባላሉ። በዚህ ላይስ ምን ይላሉ ለማለት ነው። አመሰግናለሁ። ከዛ በኋላ እንግዲህ ተራ በተራችን አዳነ፣ ፌሮ፣ አሌክስ እያል እስከ ማጋን ድረስ የመጨረሻ ጥያቄ ይሆናል ማለት ነው። ታንክ ዩ። ይቀጥሉ። እሺ፣ አመሰግናለሁ። በመጀመሪያ እንግዲህ ኢትዮጵያ ውስጥ እድገት አለ ተብሎ ሲወራ አንድ የአንድ ሀገር እድገት መለኪያው ቻንድ በመጀመሪያ ደረጃ የዜጎቹን ህልውና ማረጋገጥ ነው። ህልውና ሲባል የመጀመሪያው መብላትን፣ መጠጣትንና መጠለያ ማግኘትን፣ እነዚህ መሰረታዊ የሆኑ የሰው ልጅ ፍላጎቶች መሟላት አለባቸው። አንድ ገበሬ ምርት አምርቶ ጥሩ ምርት ካገኘ ልጆቹን አቅርቦ ለገበያ የሚያኖርበት ምክንያት የለውም። ለመጀመሪያ የሚያቀርበው ልጆቹን ነው። ኢትዮጵያ አድጋለች የሚባለው IMF የሚባለው ድርጅት እያደረገ ያለው ምስክርነት የሚሰጠው የኢህአዴግን ወረቀት እያነበበ ነው። በህብረተሰብ ውስጥ ተዘዋውሮ ህዝቡን አይቶ ገበሬው እውነት እንደሚባለው ራሱን ችፏል ወይ፣ የከተማው ህዝብ በትክክል የመሸመት የመግዛት አቅሙ ተረጋግጦለታል ወይ፣ እውነት ደሞዙ የመንግስት ሰራተኛው ደሞዙ እያኖረው ነው ወይ፣ በትክክል የቤት ኪራይ ከፍሎ ልጆችን አስተምሮ ለራሱ የሆነ ፍጆታውን አሟልቶ በትክክል ለመኖር የሚያስችለው ኑሮ ላይ እየኖረ ነው ወይ የሚለውን አይደለም IMF የሚለካው። IMF መልእክተኛው ሚልክና የኢህአዴግን
የሚሰሩለትን የፖለቲካ ወረቀት አንብቦ ሄደው አምና ይህን ያህል ነበረ ዘንድሮ ይህን ያህል አድርገዋል ብለው መስክረውለት ይሄዳሉ። ይህም ደግሞ የሚሆነው ምንድን ነው? ጠቅላላውን ሆነውን የሀገሪቱን ገቢ ነው እየደመሩ ይህን ያህል አድርገዋል የሚሉት። እንግዲህ ይህም በኢኮኖሚስቶች ቋንቋ የአንድ ሀገር እድገት የኢኮኖሚ እድገት የሚለካው ለሀገሪቱ የሀገሪቱ የኢኮኖሚ እድገት ለሀገሪቱ ሕዝብ ሲካፈል ምን ያህል በነፍስ ወከፍ ይደርሳችኋል የሚል መሆን ነበረበት። እነሱ ግን በጥቅሉ አምና ይህን ያህል ሚሊዮን ብር ነበር፣ ዘንድሮ ይህን ያህል ሚሊዮን ሆኗል የሚል ድምር ኢኮኖሚክስ ነው እያቀረቡ ያሉት። ሕዝቡን በተጨባጭ እየተራበ በየትምህርት ቤቱ ተማሪው በወንበሩ ላይ እየወደቀ እየተገኘ በሃይስኩል ያሉ መምህራኖችና ዳይሬክተሮች ምስክርነታቸውን የሰጡት ነው። ይሄ ደግሞ እዚሁ ሀገር ውስጥ በራሳቸው ሬዲዮ የተወራውን የተነገረውን ነው የምነግራቸው። ስለዚህ ፈረንጆቹ ፖለቲካው ለነሱ እስከተመቻቸው ጊዜ ድረስ፣ የነሱን ጥቅም እስካስከበሩላቸው ጊዜ ድረስ፣ እነዚህ እዚህ ያሉት አስተዳዳሪዎች እንዳሽከር ሆኖ እስካገለገሏቸው ጊዜ ድረስ ይህን ስርዓት እንዲኖርላቸው ይፈልጋሉ። ህዝቡ ተራበ አልተራበ፣ ተመቸው አልተመቸው ለነሱ ደንታቸው አይደለም። ካለው ስርዓት ጋር እየተመዳመዱ አዎ አድጓል ሊሉ ይችላሉ። እድገት የሚባል ነገር ግን የለም። እድገት ማለት ከረሃብ መውጣት ነው፣ ከድህነት መላቀቅ ነው። ኢትዮጵያ ግን ከድህነት አልተላቀቀችም፣ ህዝቡም ከረሃብ አልተላቀቀም። በአሁኑ ሰዓት እንዲያውም በዘንድሮ አመት በዚህ አመት ብቻ በዚህ አመት እንኳ ከገባ በመንዝ እና ጉሼ ወረዳ አራት ሰዎች በረሃብ መሞታቸውን በስታቲክስ ተገኝቷል። አራት ሰዎች በረሃብ ሞተዋል። በአሁኑ ሰዓትም የመንዝ ረሃብ ውስጥ በአንደኛው ክፍለ ዘመን የሚበላው የሚጠጣው እየተሰደደ እየተራበ እየሞተ ያለበት ሂደት ነው ያለው። ስለዚህ ሌሎችም ወረዳዎች ሌሎችም አካባቢዎች ብቻ የዚሁ አይነት ረሃብ ነው ያለው። ከተማውን ያጠለቀለቀው የገበሬ ስደተኛና የገበሬ ረሃብተኛ እንጂ ሌላ ግን ይህንን ፈረንጆቹ በየቀኑ በየዕለቱ በአይናቸው ያዩታል። እነሱንም እንኳን መውጫ መግቢያ በየሆቴሉ በራፍ ላይ፣ በየሬስቶራንቱ በራፍ ላይ፣ በየመንገዱ ላይ እነሱን የሚከተላቸው ሳንቲም እንዲሰጣቸው ዳቦ እንዲገዛላቸው የሚከተላቸው ህጻናትና አሮጊትና ሽማግሌ ወጣት ሲያይ የሚውል ፈረንጅ እዚህ መጥቶ ስለተንበላጠቀ ልዩ እንክብካቤ ስለተደረገለት በሌላም ሌላም ጥቅማ ጥቅም ስለተደረገለት መጥቶ ኢትዮጵያ ውስጥ እድገት አለ 700 ሲፈልገው 11% ያድጋል እያለ ሊያወራ ይችላል። ወሬና ተግባር ሊሄድ አይችልም። ይሄ በኢትዮጵያ ህዝብ ላይ መሳለቅን ነው። በኢትዮጵያ ህዝብ ላይ በቁስሉ ላይ እንጨት እየሰደዱበት እንጂ በትክክል የኢትዮጵያ ህዝብ እኛ እንደምናየው እንደምናረጋግጠው ውስጡ እስካለ ጊዜ ድረስ ወገናችን ነው የሚራበው፣ ቤተሰባችን ነው የሚራበው፣ ወንድሞቻችን እህቶቻችን ናቸው እየተራቡ ያሉት። በቀበሌውም በከተማውም በገጠሩም እንሄዳለን እናያለን። ህዝቡ ያለው ረሃብ ውስጥ ነው። በአሁኑ ሰዓት አንድ እንጀራ አንድ ዳቦ ኢትዮጵያ ውስጥ አንድ እንጀራ በአሁኑ ሰዓት 4 ብር ከምናምን ነው የሚገዛው፣ አንድ እንጀራ ደረቅ እንጀራ። ስለዚህ አንድ ዳቦ ባለ 90 ግራም ወይም 100 ግራም ዳቦ ብር ከ50 የገባበት ሂደት ነው ያለው። ቢኖር ነው ያድግ ነው ታዲያ ይህን ያህል የሆነው? ስለዚህ ኢትዮጵያ ውስጥ እድገት የሚባል ነገር የለም። እድገት አመጣን እያሉ ያሉት እነሱ የሚገነቡትን ፈረንጆቹም እያዩላቸው ያለው እነሱ ገነቡት የተባለውን በሙስና የተገነባውን በኮራፕሽን የተገነባውን በዝርፊያ የተገነባውን አንዳንድ ፎቆች ይቆማሉ። ፎቅ ደግሞ የኢኮኖሚ እድገት አይደለም። እሱ ራሱን የቻለ የኢንፍራስትራክቸር ወይም ደግሞ የኮንስትራክሽን እድገት ነው ሊባል ከተባለ የሚችለው። እሱም ደግሞ የማን ነው ያ ፎቅ የማን ነው ህዝቡ ከዚያ ፎቅ ምን ያገኛል የሚል መለኪያ ወጡ ሲገባ ደግሞ ሌላ ትንታኔ ውስጥ ከተገባ ሌላ ችግር ነው። ስለዚህ በአጠቃላይ ኢትዮጵያ ውስጥ የኢኮኖሚ እድገት የሚባል ነገር እኔ እስከማውቀው ድረስ እና እስከማያው ድረስ በአይኔ እስከማያው ጊዜ ድረስ ሊኖር አይችልም። ምክንያቱም ቅድም እንዳልኩት ነው የአንድ ሀገር የኢኮኖሚ እድገት ካለ ቢያንስ ቢያንስ ዜጎች እንጀራ ዳቦ መብላት አለባቸው። በቀን አንድ ዳቦ የሰው ልጅ ካላገኘ ሀገር እንደ ሀገር አድጓል የሚያስችለው መስፈርት ወይም መለኪያ ሊኖር አይገባም። በሌላ መልኩ ተቃዋሚ የፖለቲካ ድርጅቶች በአሁኑ ሰዓት አሉ። እንዲያውም በምሳሌነት በወጣቶች የተደራጀ እንደ ሰማያዊ ፓርቲ ያለ ድርጅት አለ ይባላል። እንግዲህ ቅድም ባልኳችሁ ነው
የፖለቲካ ድርጅትና ማዕከን ያለው በጣም ብዙ 93 ፓርቲ ያለው ከ93 ፓርቲዎች ውስጥ አንዱ አሁን ወጣው ሰማያዊ ነው። ስለዚህ ሰማያዊ ፓርቲ እስቲ አምስት ሰዎች እነማን ናቸው? የት ነበሩ የነበሩት? 22 ዓመት ሙሉ ኢትዮጵያ ውስጥ የፖለቲካ ድርጅት ያ ሁሉ መስዋዕትነት ሲከፈል፣ ያ ሁሉ ዋጋ ሲከፈል፣ ያ ሁሉ ህዝብ ሲገደልና ሲሰደድ እነዚህ ሰዎች የት የነበሩ ናቸው? እነማን ናቸው ብሎ መጠየቅ ህዝቡ ከህዝቡ መጠየቅ ይገባዋል። በስሜት መሄድ ከ1997 ከነ ልደቱ ወዲህ ማብቃት መቆም አለበት። አንድ ቦታ ላይ ህዝቡ ደግሞ መያት አለበት። ማን ነው በትክክል ታግሎ ነጻ ሊያወጣኝ የሚችለው? ማን ነው በትክክል የህዝብን ጥያቄ ሊመልስ የሚችለው? ማን ነው መስዋዕትነቱን ከፍሎ ዳር ሊያደርሰኝ የሚችለው የሚል ነገር ማሰብ አለበት እንጂ ሲሞቅ መሞቅ ሲከዘቅዝ መቀዝቀዝ የሚባል ነገር የለም። እኔ በእኔ እምነት በመናገር የሚሆን ነገር የለም፣ በመጮህም የሚሆን ነገር የለም። ስለዚህ አንዳንዶቹ የማርኬት ስራ ነው የሚሰሩት፣ የገበያ ስራ ነው የሚሰሩት፣ ማጫጫ ይፈልጋሉ። ሲፈልጉ ከዚህ ቀደም ፓርቲ የሚባል ነገር የለም ኢትዮጵያ ውስጥ፣ አሁን እኛ ብቻ ነን ፓርቲ ይላሉ። የኋላው ከሌለ ደግሞ የፊት ሊኖር አይችልም። ምንም ይሁን ምን ምንም ይሁን ምን 22 ዓመት ሙሉ የተከፈለው መስዋዕትነት በዚያ መስዋዕትነት ላይ በኮሚቻ ላይ ለመጠናቀቅ መሯሯጥ ይኖራሉ። ጥሩ ነው ከሆነ ግን ስሜት ነው፣ ለእኔ ስሜት ነው። በመናገር ከሆነ ልደቱን ያህል በኢትዮጵያ ታሪክ የተናገረ የለም። በመወደድ ከሆነ እንደሱም ህዝብ የወደደው አልነበረም። ነገር ግን መጨረሻው የት እንደሄደና ኮሚኒስት እንዳለ መያዝ ይቻላል። ህዝብ ከዚህ ካልተማረ፣ በተለይ በውጭ የሚኖረው ኢትዮጵያዊ ከዚህ ካልተማረ መቼም ሊማር ይችላል ብዬ አላስብም። እና ስለዚህ ፓርቲ የለም ብለው እኛ ብቻ ነን ፓርቲ፣ እኛ ብቻ ነን ታጋይ፣ እኛ ብቻ ነን እስካሁን ድረስ እንግዲህ ከአሁን በኋላ እኛ ብቻ ነን ወጣቶች ለምር እሱ እንግዲህ ሁሉም ብዙ ወጣቶች አሉ፣ ብዙ ትግል አለ። ወደፊት ገና ብዙ ነገር ስለምጠብቅ የስርዓት እስከሚገረሰስ እና የህዝብ ነጻነት የህዝብ በኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እስከሚገነባ ድረስ እስከሚመሰረት ጊዜ ድረስ ብዙ ነገር ስለሚሆን ወደፊት በምናየው ላይ ልንነጋገር እንችላለን። ብዙ ፓርቲዎች አሉ፣ ብዙዎችም ያወራሉ። ስለዚህ እኔ እንግዲህ ይሄ የጥንካሬ መለኪያ ነው ብዬ አልልም። ሰላማዊ ሰልፍ መጥራትም የጥንካሬ መለኪያ አይሆንም፣ ተደበደብኩ ማለትም የጥንካሬ መለኪያ አይሆንም። እሱንማ ከነሱ በፊት እነ ሻቢያ እነ ኦነግ እነ ወያኔ በጋራ ሆኖ በነበሩበት ጊዜ አፋቸውን እንዳመሳ አፍ ከፍተው ማንንም በሚውጡበትና ማንም ሀይ ባይ በሌለባት በሌላቸው በሌለበት ጊዜ እኮ ማንም ድምፅን በማያሰማበት ጊዜ ብዙ መስዋዕትነት ተከፍሎ ነው በዚህ የተደረሰው። የኋላውን ታሪክ የኋላውን ሂደት ሳያነሱ የምሎ ያለ መሰላል መውጣት አይቻልም። እና ይህንንም ቆም ብለው እንዲያስቡ በአውሮፓ በአሜሪካ እና በሌሎች ዓለም ያለው ኢትዮጵያዊም እውነት እነማን ናቸው እነዚህ ሰዎች? ምንድን ነው እየሰሩ ያሉት? እውነት ነው እየታገሉ ያሉት ነው ይህ ፕሮፓጋንዳ እና ዝም ብሎ የማርኬት ስራ የገበያ ስራ ነው እየተሰራ ያለው የሚለውን ማወቅ ይገባል። ከእንግዲህ ወዲያ በስሜት መዛለብ፣ በስሜት መደበትም፣ በስሜት መጥላትም ሊኖር አይገባም ባይልኝ ነ ኦኬ። አቶ አባሙሸትን መጀመሪያ እንኳን ደህና መጡ ላለው ወደ ዜሮ ይህ ጥያቄ ምንድን ነው? አንድ ሶስት ጥያቄ አለኝ። አንደኛው ምንድን ነው የእናንተ አብዛኛው የፖለቲካ ፓርቲ አባላት የምትንቀሳቀሱት አዲስ አበባ ብቻ ነው? ከአዲስ አበባ የምትወጡት መቼ ነው? ወደ ገጠሩ ገብታችሁ 75% የሆነውን የኢትዮጵያ ህዝብ ለማሳመን የምትሞክሩት መቼ ነው? ይሄ አንድ ጥያቄ ነው። ሁለተኛው ምንድን ነው? እኛ ትክክል ነው፣ ዳዎች ነን። ነገር ግን በእናንተ በኦፖዚሽን ፓርቲ ይሄን ድህነት ለመቀነስ መንግስት ላይ ግን አብራችሁ እጅና ጓንት ሆናችሁ መንግስትም ሳይሆን ከህዝብ ጋር ሞቢላይዜሽን ስታደርጉ አይተን አናቅም። በልማት ጉዳይ ላይ ለመናገር ይከብዳችኋል። ኢትዮጵያ ውስጥ ሆናችሁ ፖለቲካ ብቻ ነው የምታወሩት። ይሄ እንዴት ነው በእናንተ በኩል ድህነትን ለማጥፋት አብራችሁ ከመንግስትና ከህዝብ ጋር
ያለው ገናችሁ ምንድነው? ይሄ እኮ ያንድ ያገር ቤት የቤራዊ አጀንዳ ጉዳይ ነው። በዚህ ላይ እንዴት በትፈልጋለሁ? ሶስተኛው ምንድነው? ህገ መንግስቱ ጉዳይ ነው። በማሻማ ሁኔታ ኢሃደግ የመሰረተውን ህገ መንግስት ታከብሩታላችሁ ወይስ አታከብሩትም? በሽ ጉዳይ ላይ ቀጥ ያለ መስ እንሰጥ እንፈልጋለሁ። አቶ ማሙሸት አመሰግናለሁ። ዳንስቲ Thank you, okay. በቅድሚያ አቶ ማሙሸት እድሉን አግኝቼ እርስዎን ለመጠየቅ መነቻሌ ደስታ ይሰማኛል። ኢዛና ምን እድል ስለሰጠኝ አመሰግናለሁ። ወደ ጥያቄ ስገባ አሁን በነገሩንና በተግባር እያየነ ያለነው ሁኔታ ኢሃዲግ በሰላማዊ ትግል ስልጣን ይለቃል ማለት ዘበት ነው። በተጨባጭም በ1997 በተደረገው ምርጫ አረጋግጦ በካርድ ወደ ቀበሌ ነው እንጂ ወደ ቤተ መንግስት አይገባም ብሎ አሳይቶናል። ታዲያ የኔ ጥያቄ ምንድነው? ኢሃዲግ ካለፈው ታሪካዊ ስህተቱ ተምሮ በቀጣዩ ምርጫ ገለልተኛ ምርጫ ቦርድ ተቋቁሞ የኢትዮጵያ ህዝብ በድምጹ የመረጠው መንግስት ስልጣን ይይዛል ብለው ያስባሉ? አጭር ጥያቄ ነው። አሚር ሰምተኛል መሰለኝ። ማይክ ፍሪ ቴንክ ዩ ይቀጥሉ። እኔ ልቀጥል? አዎ ይቀጥሉ አቶ መምህር። እሺ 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 በጣም አመሰግናለሁ። ጥሩ ጥሩ ጥያቄ ነው የመጣው። እንግዲህ አንደኛው የመጀመሪያው ትክክል ከሆንኩ ፓርቲያችሁ ወይም በመንቅስቃሴያችሁ በአዲስ አበባ ውስጥ ብቻ ነው። በመናገሪቱ በገጠር አካባቢና በየወረዳና ቀበሌ ተንቀሳቅሳችሁ ስትሰሩ አላየናችሁም የሚል ነገር አለ። ይህ እንግዲህ የመረጃ እጥረት ወይም ደግሞ የነገሮችን አለመከታተል ሊሆን ይችላል ብዬ ነው የማስበው። እኛ በመናገሪቱ ውስጥ 263 ጽህፈት ቤት እንደነበረን እንዳንድ መንግስት በፓርቲ ደረጃ 263 ጽህፈት ቤት በወረዳና በቀበሌዎች እንዲሁም በዞኖች የምናስተዳድር እንደነበርን ይህንን ላረጋግጥ ነው ወዳለው። በገጠር የሰራ ነው ስራ ያደራጀነው ህዝብ ነው። የ1997 ግንቦት ሰባት ምርጫን ህዝቡ በአሸናፊነትና የስልጣን ባለቤት እንዲሆን የሚያስችለውን ድምፅ ለመስጠት የተሰራበት የማደራጀት ስራ በዛ በመሰራቱ ነው። ዝም ብሎ ከመሬት ተነስቶ 97 ላይ ተቋቁሞ የሆነ ነገር አይደለም። ላለፉት 20 ዓመታት ከ97 ዓመት በፊት በብዙ ከ1984 ዓ.ም ጀምሮ የነበረው የማደራጀት ስራ፣ ህዝብን የማንቃት ስራ ከቀበሌ ገበሬ ማህበር እስከ ዞን ድረስ ከዚያም እስከ ክፍለ ሀገር ድረስ በነበረው መዋቅርና የህዝብ አደረጃጀት ነው። ህዝቡ ተደራጅቶ አውቆን እነዚህ ናቸው የኔ መሪዎች፣ እነዚህ ናቸው ትክክለኛ ፕሮግራም ያላቸው ብሎ የ1997 ምርጫን በአሸናፊነት እንድንወጣ የተደረገበት። ስለዚህ አዲስ አበባ ውስጥ ብቻ አይደለም ያለነው። እንደውም አዲስ አበባ ውስጥ ብዙም እንቅስቃሴ አይታይም፣ ከጋዜጣ የዘለለ የለም። ገጠር ግን በየቦታው ያለው ህዝብ አውቆ የሚደግፈውን አውቆ የሚቃወመውን አውቆ የተቀመጠ ህዝብ ያለበት እንደሆነ መናገር እችላለሁ። በሌላ መልኩ ድህነትን ብቻ ነው የምታወሩት እንጂ ስለ ልማቱ ምን ነው አትናገሩ የሚባል ነገር አለ። ትልቁ እንግዲህ የተሳሳተ ኢህአዴግም ሁሉ ጊዜ የሚያወራውና የተሳሳተ አካሄድ የሚሄደው ልማቴን ለምን አታወሩልኝ የሚል ነገር አለ። በመሰረቱ አንድ ሀገር ላይ አንድ መንግስት የህዝብን ሀብትና ንብረት በቁጥጥሩ ህዝብንም ጉልበትና አእምሮ በቁጥጥሩ ስር ያለ ስርዓት ወይም መንግስት በዚያ በቆየበት ጊዜ የማልማት መንገድ የመስራት ውሃ የማስገባት መብራት ትምህርት ቤት ክሊኒክ የመስራት ግዴታ አለበት። ይሄ እንደ በጎ አድራጎት የሚመሰገን ሊወደስ የሚችልበት አይደለም፣ ግዴታው ነው። ይህንን የማድረግ እናንተ በምትኖሩበት ሀገር ውስጥ ፓርቲዎች ሲወዳደሩ የነ አሜሪካኖችን አይተናል፣ እንግሊዞችን አይተናል። ይህን ሰርቻለሁ አይደለም እነሱ የሚሉት። ይህን ስለሰራህልን እናመሰግናለን አይደለም የሚሉት። እኔ የተሻለ ከዚህ ከአንተ የበለጠ ለህዝቤ ለአገሬ እሰራለሁና ህዝቡ ቢመርጠኝ እፈልጋለሁ ብለው ነው ውድድር ውስጥ የሚገቡት እንጂ ይህንን አልምትሃል ይህን እያለማ ነው እናመሰግናል
መንሳት ግዴታ አለበት እንጂ ምስጋና ሊቸረው የሚገባ ጉዳይ አይደለም። ልማት ከተባለ ልማቱ ምንድን ነው? የለማው እስኪ የለማውን ነገር እንየው ብለን ስናስብ ልማት የሚባል ነገር እኛ ነው የነበሩ ነገሮችን ማፍረስ፣ ነባር ከተሞችን ማፍረስ፣ ምልክቶችን ማፍረስ፣ ታሪካዊ ቦታዎችን ማፍረስ እና በአዲስ አበባ ውስጥ እንኳን እና በነገጥረስን እነዚህ ሌሎች ትልልቅ ነገሮችን እንኳን በዓለም ላይ ትልልቅ ተደናቂ ተብለው በዩኒስኮ ሊመዘገቡ የሚገባቸውን የኢትዮጵያ ሕዝብ ትውልዱ ወደፊት የሚመጣው ትውልድ የአያቶችን ታሪክ የአያቶችን ገድል እንዳያቅ የሚደረግበት ሂደት እኮ ነው። ልማት እኮ ማልማት ከተፈለገ ማልማት ይቻላል። በአግባቡ ህዝቡ የሚያምንበትን ህዝቡ የሚፈልገውን ማድረግ ይቻላል። ባልተደረገ ነገር ላይ በሌለ ነገር ላይ 22 ዓመት ሙሉ አንድ ስርዓት አንድ መሪ አንድን ሀገር እያስተዳደረ ትንሽ ይህን እንዲሰራ ተብሎ ልዩ ምስጋና እንዲቸረው ይፈልጋል። ጣሊያንም እኮ 5 ዓመት ኢትዮጵያን በገዛ ጊዜ ከአዲስ አበባ እስከ አስመራ ከአዲስ አበባ እስከ ጎንደር እስከ መቀሌ ድረስ ሌሎችንም እንዲሁ መንገዶች ሰርቷል። እናመስግነው ጣሊያንንም የሀገራችንን ህዝብ እየጨፈጨፈ እየገደለ በአካፋ በአዳፍኔ በመትረጌስ በመርዝ ሲያካተል የነበረ ስርዓት መንገድ ሰርቶልናል ብለን ጣሊያንንም ወራሪ ስርዓትና መንግስት ማመስገን ነበረብን። ከዚህ የተለየ የለም። ህዝብ እዚህም ቢሆን እየተገደለን ያለው እየታሰረን ያለው በግፍ መጽሐፍ አይቻልም። ጋዜጠኛ ይታሰራል። ፖለቲከኛው መናገር አይችልም። ፖለቲከኛው ይታሰራል፣ ይሳደዳል። ወጣቱ ከሀገሩ ይኮበልላል፣ ይሄዳል። ልማት ለህዝብ እስከሆነ ጊዜ ድረስ ህዝቡ ልማቱን እስከፈለገ ጊዜ ድረስ ለምን ከሀገሩ ይሄዳል? ልማት ካለ እድገት ካለ የሚባለው ነገር እውነት ከሆነ ታዲያ ዛሬ በመላው ዓለም ተሰዱ ያለው ህዝባችን ምን ፈልጎ ሄደው? ምን ፈልጎ የሌላ ሀገር ናፍቆ ነው? ሀገሩ ላይ መስራት ስላልቻለ፣ መማር ስላልቻለ፣ መነገድ ስላልቻለ፣ መኖር ስላልቻለ፣ አቅሙ ለመስራት ስለሚከለከል፣ በፖለቲካ አመለካከቱ ስለሚሳደድ አይደለ እንጂ ግማሹ ባህር እያቋረጠ ግማሹ ወደብ እያቋረጠ ግማሹ በአውሮፕላንና በእንትን በመኪና በታፈነ መኪና እየሄደ የሚያልቀው ህዝብ እኮ በሀገሩ ላይ መስራት ስላልቻለ ነው። በሀገሩ ላይ የተረጋጋ ስራ ካለ፣ የተረጋጋ አስተዳደር ካለ፣ የተረጋጋ ልማት ካለ፣ እውነት በአይን የሚታይ እድገትና ልማት ካለ የኢትዮጵያ ለምን መሰደድ ፈለገ ብሎ ይህንን የራስ ጥያቄውን ማስቀመጥ ይቻላል። በሌላ መልኩ ይሄ መንግስት 1997 ታይቷል። በምርጫ ተሸንፎ ነበር። ነገር ግን ስልጣኑን አልለቀቀም። ወደፊት ታዲያ ስልጣኑን ይለቃል ብላችሁ ታምናላችሁ ወይ ነው? በመሰረቱ የ1997 ምርጫ በትክክል የኢትዮጵያ ህዝብ ያሸነፈበት በዲሞክራሲያዊ ስርዓት መሪዎችን የመረጠበት እንደነበረና ዓለምን ያስደመመ እውነትም ትክክለኛ ምርጫ እየተካሄደበት እንደነበረ ሁላችንም የምናስታውሰው ነው። ነገር ግን አሸናፊው ወደ እስር ቤት፣ ተሸናፊው ደግሞ ወደ ስልጣን ላይ ይወጣበት አለ። በመሰረቱ ስልጣን ላይ መቀመጡ አይደለም ትልቁ ነገር። በቅንጅት ጊዜ የተሰራው ስራና ህዝብ ያደረገው የስልጣን ባለቤት መሆኑን አሳይቷል። ስልጣኑ ላይ የተቀመጠው ጠመንጃው በእጁ ላይ ስላለው ወታደሩ የራሱ ስለሆነ ህዝባዊነቱን ትቶ ወገናዊነቱን ትቶ ሀገራዊነቱን ትቶ ለአንድ ፓርቲ ያደረ ስርዓትና አመራር ስለነበረ ያን አድርጓል። ነገር ግን በምንም አይነት መልኩ የኢትዮጵያን ህዝብ ልብ ግን አላገኘም። የሚያሸንፍበትንም የህዝብ ፍቅር አላገኘም። ህዝቡ በራሱ ለውጥ ፈልጎ ቅንጅት መርቷል። የቅንጅት አመራሮችም የኢትዮጵያ ህዝብ መሪዎች ናቸው እንጂ አሁን እንደሚባለው ኢህአዴግ ባለስልጣኖች አይደለም። የኢትዮጵያ ህዝብ ይሄ አገዛዝ ነው፣ አገዛዝ ነው፣ አሁን ያለው አገዛዝ ነው። ያ ግን የህዝብ ምርጫ፣ የህዝብ ድምፅ፣ የህዝብ ፈቃደኝነት የነበረው የህዝብ አስተዳደር ነው። የህዝብ አስተዳደር እንዳይመጣ አገዛዝ በጠመንጃ ስልጣን ወስዷል። ስለዚህ አሁን ይለቃሉ ወይ ወይ ሳይለቅ ነው የሚለው የሚወስነው የህዝብ ትግል ነው የሚወስነው። ዝም ብሎ በወሬ አዎ ይለቃል አዎ አይለቅም ብዬ መልስ ልሰጥ አልችልም። ነገር ግን ትግሉ በደንብ አድርጎ ከተጠናከረ፣ ህዝቡ ተቃዋሚ የፖለቲካ ድርጅቶችን ወደ አንድ መጥተው
ይገባኛል የሚላቸውን አውቆ ከደገፈ አንድ ከሆነ በውጭ ያለው በጉልበቱ በእውቀቱ በገንዘቡ በዲፕሎማቱ የሚሰራ ከሆነ እዚህ ሀገር ውስጥ ያለው ደግሞ በጉልበቱ ፊትለፊት ትግሉን በመምራት አንድ ሆነን እጅና ጓንት ሆነን ከሰራን በትክክል ማሸነፍ ይቻላል። ማሸነፍ ነገር የለም። ስልጣኑንም ቢሆን በአግባቡ ህዝቡ እንዲህ ካለ በትክክል የአሸናፊነቱን ካርድ አግኝተን በትክክል ከውርጫ በኋላ ሊሆኑ የሚችሉ ወይም ደግሞ በመጭበርበር በማጭበርበር በመንጠቅ የሚከሰቱ ነገሮችን ህዝቡ አውቆ ለሰጠው ድምፅ ወይም ደግሞ ድምፄ ይከበር ብሎ የሚያደርገው የትግል ስልትና ሂደት በአግባቡ ከተቃዋሚ የፖለቲካ ድርጅቶች ጋር ከተግባባና ሰላማዊ ትግሉ በደንብ አድርጎ ከሰመረ የማይለቅበት ምክንያት ይኖራል ግን አላስብም። ይለቃል፣ ግድ ነው። ይህንን ለማድረግ ጠመንጃውን ሊያነሳ ይችል ይሆናል፣ ግን ጠመንጃው ሚሊዮኖችን አይገልም። የተወሰነ ሰው ሊገድ ይችላል። ነገር በሌላውም ዓለም እንዳየ ነው፣ በሌላውም ሀገር እንዳየ ነው ጠመንጃ ያሸነፈበት ጊዜ የለም። ነገር ግን የጊዜ ጉዳይ ሆኖ ለተወሰነ ጊዜ ጠመንጃ ሊያስገረብር ይችላል፣ ጠመንጃ ማንኮራፊያ ሊሆን ይችላል። ከዛ ውጭ ግን የህዝብ ድምፅ፣ የህዝብ እንግታ፣ የህዝብ አመፅ ጎርፍ ነው እና ጠመንጃውንም የሚያሸንፍበት ጊዜ ይመጣል ብዬ ስለማስብ ሰላማዊ ትግሉ ከህዝብ ጋር ከሆነ፣ ሰላማዊ ትግሉ የህዝብን ፈቃደኝነት ካገኘ፣ ሰላማዊ ትግሉ የህዝብ ድጋፍ ከታገዘበት በሚገባ ማሸነፍ ይችላል። ተሸናፊውም ደግሞ ስልጣኑን የሚለቅበት ሁኔታ ይፈጠራል ብዬ ነው የማምነው። እሺ፣ አቶ ማሙሸት በጣም እናመሰግናለን። ጥያቄዎች ቅድም ተናግረናል የመጨረሻ ብለን ዲጂታል አዳነ ቁም ነገር በጣም ይቅርታ። እንግዲህ በጣም ከልብ እናመሰግናለን፣ ጥሩ ጥሩ ነገሮችን አስቀምጠውልናል። አንድ የመጨረሻ ጥያቄ ልጠይቀውትና ከዛ በኋላ ያለውትን አስተያየት በተለይ በውጭ ያለው ኢትዮጵያዊ ምን ማድረግ አለበት፣ በውጭ የሚኖረው ኢትዮጵያዊ እንዴት መርዳት አለበት የሚለውን ነገር ከራስዎት እንዲመጣ እስኪ በተለይ አንዳንድ በውጭም ሆነ በየትኛውም አቅጣጫ ያሉ ኢትዮጵያውያኖች ይሄ የሰላም ትግል ዋጋ የለውም፣ ከመሳሪያ ውጪ በውጭ የሚኖሩ የፖለቲካ ድርጅቶች ወይም ሌሎች ከመሳሪያ ውጪ ምንም የሚያዋጣ ነገር የለም ብለው ጥያቄ ይጠይቃሉ። በዚህ ላይ የእርስዎ አስተሳሰብ ምንድን ነው? ይሄ በተለይ ከዚህ ይሄን ጥያቄ የሚያቀርቡት ከአሁን በፊት ከእርስዎ ጋር ሲታገሉ የነበሩት የቅንጅት አመራሮች የነበሩት ናቸው። በምንም ተአምር ይሄ ለሰላም የሚሆን ነገር አይደለም፣ ሰላም የሰላም ትግል የሚባለው ዝም ብሎ ጨዋታ ነው ይላሉ። በዚህ ላይ ያለው አስተያየት ምንድን ነው ብለን እንሰናበታለን ማለት ነው። ማይክ ለወንድማችን አሚር። አመሰግናለሁ። አቶ ማሙሸት፣ እኔም የመጨረሻ ጥያቄ አንድ ጠይቆት እባክዎትን፣ ድምጼ ከተሰማሁት የመጨረሻ ጥያቄ የኔም እንድትሆን ማለት ነው። ቅርጽን እያፈረሰ ነው ባሉት አንድ ሶስቱን በአሁኑ ሰዓት እየፈረሱ እያጣናቸው ያሉ የሚሉትን ቅርጾች ሶስት ቢጠቅሱልን ከልብ አመሰግኖታለሁ። አቶ ማሙሸት ይቀጥሉ። እሺ፣ እንግዲህ ከአሁኑ ከመጨረሻ ጥያቄ ብነሳ ሶስቱ ቅርሶች የሚሏቸው አንዱ በእምነት ተቋማት ላይ ያለው እየተወሰደ ያለው በክርስቲያኑ ሆነ በእስልሙ እነዚህ የሀገር ሀብቶች ናቸው። እምነት እነዚህ ታላላቅ ሁለት እምነቶች በአሁኑ ሰዓት እየተናጉ እየፈረሱ ነው ያሉት። በሁለተኛ ደረጃ አንዱ ታላቁ አባት አቡነ ጴጥሮስ ያንን ግፈኛ የጣሊያን ስርዓት በምንም አይነት መልኩ እኔም ሆንኩ ህዝቤ እናንተ አንገብርም፣ በምንም አይነት መልኩ ሀገራችንን ይዘህ ህዝባችንን እየገደልክ ለአንተ ሰብቼ አንተን እንዲቀበሉ ህዝቤን አልገዝትም ወይም ደግሞ ባርኬ የሀገሬ መሪ እንድትሆን የሀገሬን ቀኝ ግዛት እንድትገዛ ሀገሬንና ህዝቤን እንድትረግጥና እንድትማርክ እንድትወስድ አልፈቅድም የሚል አቋም እሱ በግፍ የተጨፈጨፉትና የተገደሉት እሳቸውና ሌሎቹ ማለት ነው የአቡነ ጴጥሮስ ሀውልት
ከስ በአዲስ አበባ ውስጥ እጅግ በጣም ሲስክ እጅግ በጣም ኢትዮጵያውያን ለሆነ ሁሉ ኢትዮጵያውያን ለሆነ ሁሉ የሚያሳፍር ማፈሪያ ይሄ ተልእኮ ደግሞ የጣሊያን ተልእኮ የጣሊያን ስራ አስፈጻሚ አይነት ሆኖ እየተሰራ ያለው ሌላው ትልቁ የኦርቶዶክስ ተዋህዶ እምነት የምንጭ ሆነውን የዋልድባ ገዳምን ማፍረስ እነዚህንና ሌሎችም መጥቀስ ይቻላል። ስለዚህ እንግዲህ ይህ ስርዓት እነዚህን ሁሉ ነው እያቀባ ያለው። ሌላው በአዲስ አበባ ውስጥ ያለው ሜክሲኮ አደባባይ የሚባለው ታውቁታላችሁ እንግዲህ ግማሽቻችሁ፣ እሱም እንኳን ፈርሶ ዛሬ ባቡር በሚል በጎን ማሳለፍ ሲቻል ያ ትልቅ አደባባይ ያ ትልቅ እንደዚህ የሚታይ የነበረ ምልክት እሱም ጠፍቷል። ስለዚህ ወደፊትም ደግሞ ትንሽ ቆይቶ በእርግጠኝነት የምነግራችሁ የሰዎቹ አያያዝ ሽልም ካውንትም እንደሚፈርስና የአድዋ ድል ደምዘው በተተኪው ትውልድ ወይም ደግሞ ጥቁር የሰው ዘር ጣሊያን ስላሸነፈ ወይም ነጮችን ስላሸነፈ ያም እንደዚሁ ወደፊት ተተኪው ትውልድ በቅርስነት በታሪክነት በእውነታነት ምስክሩን እንዳያይበት የሚደረግ ሂደት መምጣቱ አይቀርም ብዬ ስለማስብ ነው። በሌላ መልኩ ወንድሜ ዛና ያጠየቀኝ ሰላማዊ ትግል በምንም አይነት ለዚህ ስርዓት አይመጥንም፣ በሌላ መልኩ ካልሆነ በስተቀር በሰላማዊ ትግል ይሄ አይወርድም እና የትጥቅ ትግል ጀምሮ በትጥቅ ትግል ማሸነፍ ነው የሚሉ ወገኖች አሉ። ይህን እንዴታ ያለ ነው እኔ የእነዚህን ሰዎች እንቅስቃሴ አልመጡም፣ እነሱ መብታቸው ነው። በሚፈልጉት መልኩ ያዋቀናል በሚሉት መልኩ መሄዳቸው የራሳቸው ምርጫ ነው በምርጫቸው። እኔና መሰሎቼ ወይም ደግሞ ፓርቲ የሚያምንበት ሰላማዊ ትግል ነው። ሰላማዊ ትግል ፍሬው ጣፋጭ የሆነ መቋጫ የሌለው ከትውልድ ወደ ትውልድ የሚተላለፍ ዜጎች ያለመተጋገዝ ያለ መጨራረስ ያለ ደም መፍሰስ ያለ ንብረት መውደም በሰላማዊ መንገድ እድገት በእድገት ላይ ሊያመጣ የሚችል አሁን ካለንበት ኋላ ቀርነት ሊያወጣን የሚችል ሰላማዊ ትግል ነው ብዬ አምናለሁ። ከጠመንጃ አፈሙዝ ውስጥ ዲሞክራሲያዊ ስርዓት ይመጣል ብዬ አላምንም። ምክንያቱም መለኬን ተበደልኩ ብሎ ተጨቆንኩ ብሎ ተገደልኩ ብሎ ተራብኩ ብሎ ጫካ ገብቶ የነበረው የወያኔ ቡድን ከዛሬ 22 ዓመት በፊት ወደ አዲስ አበባ ሲመጣ ዲሞክራሲን አይደለም ይዞ የሚመጣው ከጠመንጃው ውስጥ የሚወጣውን የሚገድለውን የሚያስመውን የሚያስጨንቀውን የሚያስፈራውን ጥይት ነው ለህዝቡ የደረገው እንጂ ልማትን፣ እድገትን፣ ዲሞክራሲን፣ የህግ የበላይነትን በኢትዮጵያ ውስጥ አላሰፈረም። ያ ጠመንጃ የወለደው ነው ዛሬ ህግ ጥሶ ዛሬ የህግ የበላይነትን አፍርሶ ፍትሐዊ ስርዓት እንዳይነግስ ዜጎች ያለ ወንጀላቸው ዜጎች ያለ እንትናቸው በየእስር ቤቱ ከዚህ ሀገሩ እየተሰደዱ የደረሱበት የጠፋው ከጠመንጃ ውስጥ የመጣው አመፅ እንጂ ዲሞክራሲ ቢሆን ኖሮ ይህ ሁሉ ባልሆነ። ስለዚህ እኔ በእኔ እምነት ሰላማዊ ትግል ምን ጊዜ ቢሆን ሊደረግ የማይችል እናንተ ሁላችሁ እንደምታውቁት በዓለም ላይ ድህነትን አሸንፎ የቴክኖሎጂ ባለቤት የልማት ባለቤት የእድገት ባለቤት የትምህርት ባለቤት ያደረጋቸው ሰላማዊ ትግልና የሰላማዊ ምርጫ እንጂ የጠመንጃ ትግል አይደለም። በጠመንጃ ትግል የመጣሉ ሌሎች የአፍሪካ ሀገሮችም አሉ። ስለዚህ የትም አልደረሱም። በጠመንጃ መጥተው አሁንም በመበዳደል አሁንም በመተራረዝ ላይ ያሉትና እነዚህ ጠመንጃን የመረጡ ሰዎች እሱ የነሱ ምርጫ ነው። እኔ እነሱን በምን ይህን ያደርጋሉ በምን ይህን ያሉ ብዬ መኮመን አልችልም። ምርጫቸውን አከብራለሁ። ነገር ግን እኔና መሰሎች የምናምነው ሰላማዊ ትግል ነው። የጀመርነው በሰላማዊ ትግል ነው። ይህንን ስርዓት ማውረድና የተሻለ ስርዓትን ማምጣት የምንችለው በሰላማዊ ትግል ነው ብለን እናምናለን። ይህን ነው እንግዲህ በዙ ላይ ያለኝ። የመጀመሪያው ጥያቄ የዘለሉት ነበር አንድ ቅድም ያስታወሱት ስለ ህገ መንግስቱ ስለ ህገ መንግስቱ ስለ ብሔር ብሔረሰቦች ህገ መንግስቱን ይቀበላሉ ወይስ የሚለው። ኦኬ ህገ መንግስቱ አዎ፣ ይሄ ህገ መንግስቱን ትቀበላላችሁ ወይ የሚል ነገር ወይም ታከብራላችሁ ወይም ስለምን ታዩታላችሁ የሚል ይሄ ብዙ 22 ዓመት ሙሉ እዚህ ሲያሰለችን የነበረ ነው። ህገ መንግስት ማስፈራሪያ አይደለም።
ህገ መንግስት የዜጎች መከታ፣ ህገ መንግስት የዜጎች መከለያ፣ ህገ መንግስት የህግ የበላይነትን ማስፈጸሚያ፣ ህገ መንግስት የወንጀለኞችን መቅጫ፣ ህገ መንግስት ደግሞ የአንድ ሀገር የህዝብ ሉዓላዊነት ወይም ደግሞ የህግ የበላይነት የሚከበርበት እንጂ ማስፈራሪያ አይሆንም። እዚህ ሀገር ይሄ ህገ መንግስት ማስፈራሪያ ነው። ህገ መንግስቱን በኃይል ለመናድ፣ ህገ መንግስቱን በኃይል ለመጣል፣ ህገ መንግስቱን ለመናድ ይህ ብዙ ጊዜ የተከሰርበት ብዙ ጊዜ እኔ እንኳን ከሶስት ጊዜ በላይ ተከስሽበታለሁ በዚህ ጉዳይ ላይ። ስለዚህ ህገ መንግስት እንደው ዝም ብሎ በጭፍንም የሚወጣ አይደለም፣ በጭፍንም የሚወርድ አይደለም። ህገ መንግስት የአንድ ሀገር የህግ የበላይነት ወይም ደግሞ የህግ ማስፈጸሚያ ነው። ህጉን እየጣሰ ያለው ማነው? ህገ መንግስቱን እኮ ጨፍልቆ ህገ መንግስቱ ልክ አይደለም ብሎ እየሰራ ያለው እኮ ስርዓቱ ነው። እኛማ በህገ መንግስት ስር ተደራጅተን በሰላማዊ መንገድ ህገ መንግስት በሚፈቅደው መሰረት ህግ አክብረን እየሰራን ያለን ህጉን ጥሶ የዜጎችን የመደራጀት፣ የዜጎችን የመናገር፣ የዜጎችን የመጽሐፍ፣ የዜጎችን የማንበብ፣ የዜጎችን የማህበር የመመስረት፣ ዜጎችን በፖለቲካ የመሳተፍ፣ የዜጎችን የመምረጥ የመመረጥ መብት የጣሰ እኮ ይሄ ስርዓት ነው። ይህ ስርዓት ራሱ ያመጣውን ህገ መንግስት እንኳን ማስከበር አቅቶት ራሱ እየጨፈለቀ ራሱ ደግሞ ህገ መንግስቱን አያከብሩም ይላል። ማነው ህገ መንግስት የማያከብረው? ስለዚህ ይህን ህገ መንግስት ታከብሩታላችሁ ወይስ አትቀበሉታላችሁ ወይስ አትቀበሉትም ነው? እማንቀበለዋለን፣ በትክክል እማንቀበለዋለን። ለምሳሌ አንቀጽ 39 የህገ መንግስት አንቀጽ 39 ብንሞት አንቀበልን የሀገርን ሉዓላዊነት የሚልን ነው። ህዝብን ከህዝብ የሚያለያይ ነው። ሀገርን ያለ ወደብ ያስቀረ ነው። ስለዚህ የህገ መንግስት ውስጥ እኮ ዓለም አቀፍ የህግ ድንጋጌዎች አሉ። ጥሩ ጥሩ የዓለም አቀፍ ህግ ድንጋጌዎች ወዶ ይሁን ተገዶ የተቀበላቸው አሉ። እነዚህን ዓለም አቀፍ ህጎች እንቀበላቸዋለን። ነገር ግን ለሱ እንዲያመቸው ያወጣቸው የማይረቡ ህዝብን ከህዝብ የሚያለያዩ የኢትዮጵያን ህዝብ ይሁንታ የማያስገኙ ኢትዮጵያን ከሌሎች ሀገሮች ተርታ ሊያሰልፉ የማይችሉ የህግ አንቀጾች አሉ። እነዚያን የህግ አንቀጾች እኛ ስልጣን በምንይዝ ጊዜ ህዝቡ ስልጣን በሚይዝ ጊዜ ያኔ የሚሰረዙ ይኖራሉ። ስለዚህ ትገዙበታላችሁ ወይም ትቀበሉታላችሁ ተብለን ልንገደድ አይገባም። ይህ የመቀበል ያለመቀበል ጉዳይ አይደለም። ህገ መንግስት ሰው ነው ያወጣው። ህገ መንግስት ሰው ያወጣው እስከሆነ ጊዜ ድረስ ህገ መንግስቱ ችግር ካለበት የማይሻሻልበት የማይለወጥበት ምክንያት የለም። ህገ መንግስቱ ደግሞ ትክክል ነው ያሰራል ተብሎ ከታሰበ ደግሞ የማይሰራበት ምክንያት የለም። ስለዚህ ይሄ በግድ ትቀበላላችሁ አትቀበሉም ተብሎ በአስገዳጅነት አይደለም። ይህንንም አዚ ያሉት ያደጎች መቶ ጊዜ ሚሊዮን ጊዜ ይህንን ብለውናል። ይህንኑ መልስ ነው የሰጠናቸው። ለ22 ዓመት ይህንኑ መልስ ሳናወላዳ ሰጠናቸዋል። እናንተ እየጨፈለቃችሁት ነው፣ እየረገጣችሁት ነው። አታከብሩትም። ሌላውም ሰው እንዲያከብርላቸው አትፈልጉ። እናንተ ስታከብሩት ህገ መንግስትን ከማስፈራሪያ ወጥቶ የዜጎች የህግ ጠለላ ከሆነ የዜጎቹ የህግ የማመቻቸው ከሆነ ዜጎች በዚህ ህግ የሚገዙ የሚተዳደሩበት ከሆነ ችግር የለውም። ነገር ግን እናንተ እንኳን ያላከበራችሁ እናንተ እንኳን ለፈለጋችሁ አንድ ፖሊስ ለምሳሌ አንድን ሰው ሲይዝ በህግ አይደለም የሚይዘው፣ እየደበደበ ነው የሚይዘው። እየደበደበ ቃል ያሰጠዋል፣ እየደበደበ ፍርድ ቤት ያቀርበዋል። ፍርድ ቤት ሲደርስ ደግሞ ፍርድ ቤት ያለ ምስክር ይፈርድበታል። ስለዚህ ህገ መንግስቱ አለ ለማለት ያስችላል። እነዚህንና እነዚህን የመሳሰሉ ስለሆነ ይሄ ትቀበላላችሁ አትቀበሉ የሚል ብላቸ እንደዋይ ጥያቄ ትንሽ አስቸጋሪ ነው። የማንቀበላቸው አንቀጾች አሉን፣ የምንቀበላቸው የዓለም አቀፍ ህግ ድንጋጌዎች አሉ። ስለዚህ መሻሻል የሚገባበት ካለ ይሻሻል፣ መደረግ አለበት። ሰው ነው ያጣው፣ ወላለማዊ አይደለም፣ መጽሐፍ ቅዱስም አይደለም። ስለዚህ ይሻሻል ይሻሻልም ማይሻሻል ደግሞ አይሻሻልም። ጥሩ የሆነውን ይዘን እንቀጥላለን፣ ጥሩ ያልሆነውን ደግሞ እንዲለወጥ እንታገላለን። ይሰማል? አሚር ይሰማል? እንግዲህ በተለያየ ጊዜ ወገኖቼ ከተለያዩ አቅጣጫዎች አምጥተን ብዙ እንግዶች እናወያያለን። የዛሬ እንግዳችን አቶ ማሙሸት ናቸው። እንግዲህ ከወሰን ነው በላይ ቆይተናል። አቶ ማሙሸት በጣም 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 እናመሰግናለን። እግዚአብሔር ይስጥልን። አንድ የመጨረሻ ጥያቄ መልሰው እንግዲህ በዛው መልእክቶትን ማስተላለፍ የሚፈልጉትን እንዲያስተላልፉ ፈልጋለሁ።
የመጀመሪያው ምንድን ነው በተለይ አሁን ባሉበት ምክንያቱም አንዳንድ ሰዎች ይጽፋሉ በየትኛው ፓርቲ ውስጥ ነው ያሉት ምክንያቱም መያድ በአሁኑ ሰዓት ከ11 የፖለቲካ ፓርቲ ድርጅቶች ጋር ተዋህዷል ወደ እየተዋሃደ ነው ያለው ጥምረት ፈጥሯል የሚል ጥያቄ አንስተዋል በሌላ በኩል ደግሞ እርሶ እንግዲህ ከኛ ስናቆት 22 አመት ሙሉ ተቃዋሚ ሆኖ ነው ነገር ግን በአንድ ወቅት የወያኔዎች ናቸው ተብላችሁ የተወሰናችሁትን ከዛ ከመያድ አመራር ውስጥ እንደ ተፈረጃችሁና እንደ እንትን እንዳላችሁ ጽፈዋል በሚዲያ ላይ ብዙ ሰዎች አስተላልፈዋልና ይሄ ከምን የመነጨ ነው ብለው ያስባሉ አመሰግናለሁና በዛው እንግዲህ እግዚአብሔር ይስጥልን እግዚአብሔር ያክብርልን ሌላ ጊዜ ደግሞ እንግዲህ በደንብ መተው ያወያዩናል ኦኬ የመጀመሪያው ጥያቄ ምንድነው መያድ ከሌሎች ፓርቲዎች ጋር አሁን ተዋህዷል ይባላል እርሶ እዛው ውስጥ ነው ቶይ መያድ አሁን ከ11 ፓርቲዎች ጋር ተዋህዷል ይባላል እርሶ የት ፓርቲ ውስጥ ነው የሚል ነገር አለ በሁለተኛ ደረጃ ካሁን በፊት በተለይ በዚህ በሚዲያ በውጪ ባሉ ወረቀቶችና በአንዳንድ ሚዲያዎች ላይ እርሶና የተወሰኑ ኃይሎችን በተለይ በመያድ አንዳንድ በተፈጠረ ችግር ወያኔዎች ናቸው የሚል ጽሑፍ ተጽፎ እናንተን ለማስወገድ የተሞከረበት አቅጣጫ እንዳለ በጽሑፍና በዚህ በተለይ በውጪ በሳይበር ላይ ብዙ ነገሮች ተጽፈዋል ይሄ ከምን የመነጨ ነው ምንድነው ችግሩ የሚለው ነገር አብራርተውልን በዛው ብንሰናበት ሌላ ጊዜ ስንፈልገውትና አንዳንድ ጥያቄዎች ሲኖርን እንግዲህ በደንብ አድርገው ያካፍሉናል ብለን ተስፋ እናደርጋለን አመሰግናለሁ እግዚአብሔር ይስጥልኝ በጣም አመሰግናለሁ ጥሩ ጥያቄ ነው በአሁኑ ሰዓት እኔ ያለሁት ዞሮ ያው መያድ ውስጥ ያለሁት መያድ ነው ድርጅቴ ስለዚህ እኔና ባልደረቦቼ እየታገልን ያለ ነው በመያድ ውስጥ ነው በአሁኑ ሰዓት መያድ ተዋህዷል ወይም ደግሞ ጥምረት ፈጥሯል የሚለው እሱ ሀሰት ነው ከፕሮፓጋንዳ የዘለለ ነገር የለም ምክንያቱም ጉዳዩ ገና እነሱ በወሰዱት በፍርድ ቤት ላይ ተንጠልጥሎ ያለ ስለሆነ ምርጫ ቦርድን ውህደቱንም ሆነ ጥምረቱን አልቀበልም መባሩን የጠቅላላ ጉባኤ አባል 281 የመያድ ጠቅላላ ጉባኤ አባል ስላልተጠራ ይህንን ሳትጠራ ህግ እያፈረስክ ህግ ልትገነባ አትችልም እና ይህንን ስታደርጉ ብቻ ነው ውህደቱም ሆነ ጥምረት ሊታደርጉ የሚችሉት የሚል ምላሽ ሰጥቷቸው ጠቅላላ ጉባኤ ጥሩ የሚል ትእዛዝ ሰጥቷል ይህንን ባለመቀበል ምን ብለው የሀሰት ፕሮፓጋንዳ ልክ እንደዚህ ሀገር እንደሚደረገው ቴሌቪዥን እና ሬዲዮ ሀሰት ነው እየተወራ ያለው ይሄ ሀሰት በተቃዋሚ የፖለቲካ ድርጅቶችም ውስጥ ገብቶ መከራ እያሳየን ያለው ስለዚህ ውህደትም አልተደረገም ውህደትም ሊደረግም አይችልም ጥምረትም አልተደረገ እሱም ከፕሮፓጋንዳ የዘለለም አንድ አስር ሆነን አንድ ይሄ እንግዲህ እሱም ውሸት ነው ታዩታላችሁ የፍርድ ቤት ውሳኔ ያለ እስከሚያርክ ጊዜ ድረስ እነሱ ራሳቸው ፍርድ ቤት ወስደው በፍርድ ቤት እየተከራከርን ስለሆነ ያ የፍርድ ቤት ውሳኔ ሳይረጋገጥ ቦርዱን የምኑ እንትን ሊሰጥ አይችልም የውህደትም ሆነ የጥምረት ሰርተፍኬት ሊሰጥ አይችልም ይህንን በእርግጠኝነት ሊነግራቸው በሌላ መልኩ በኛ ላይ ተወርቶ የነበረው ወያኔ ናቸው እና የገንዘብ በልተዋል ሂደት እሱ እውነቱ እንዲጣራ ነው እኛ እየጠበቅን ያለ ነው። በመጀመሪያ ደረጃ ይሄ ሁሉ ነገር ውሸት መሆኑን አቶ ኃይሉ የፈጠረው ነገር መሆኑን እሳቸው በአፍሪካ ተወዳዳሪ የሌለውን ጅም በመስራታቸው ላቶ ግን እኛን እንደገጠ በረከትነት አሳልፈው የሰጡበት ሂደት እንደሆነ በመላው ዓለም የሚገኝ ኢትዮጵያዊ አውቆታል ብለን ነበር። እሳቸውም ከዚህ ቀደም እንዲሁ ፓልቶ ክፍ ገብተን በካናዳ ፓልቶ ክፍ አብረን የተናገሩት ሂደት ነበር። ለምንድ ነው ተብለው ሲጠየቁ እውነትና ተማምሸች ወያኖች ናቸው ወይ ገንዘብ ተበልተዋል ወይ ይባል እኛ ላልኩም ይሄ ፕሮፓጋንዳ ነው ሀሰት ነው ሰዎቹ እንደዚህ እንደማይሆኑ አውቃለሁ ነገር ግን እኔን ስለሰደቡኝ እና ከኔ ጋር መስማማት ስላልቻሉ ነው የሚል ነገር ነበር አስቀምጠው ነበረው። በዚህ ምላሽ በውጭ የሚኖረ ኢትዮጵያዊ ትንሽ ኮንቪንስ ይሆናል ብዬ አስቤ ነበር ግን እኛ ውሻ ነው ወደ ተፋት የምንመለስ ውሻ ነው በመቃብር ላይ ወይም ደግሞ 22 አመት በኋላ እኛ በዚህ ስርአት ውስጥ የምንታቀፍበት ወይም በዚህ ስርአት የምንሄድበት ምንም የለም ምክንያቱም አሁን የሚመጣልን ነገር ስለሌለ ድሮ በተለመምበት ገንዘብ ሊፈልገን ገንዘብ ስልጣን እንዲፈልገን ስልጣን በሚፈለገው መልኩ ሊያደርግልን በሚችለው መልኩ እንዲህ ብለን
ስርዓቱ ትክክል ስላልሆነ ለህዝብና ለሀገር የሚበጅ ባለመሆኑ ኢትዮጵያውያንንና ኢትዮጵያን ያዋረደ በመሆኑ ስለዚህ ከዚህ ስርዓት ጋር ለመስራት የሚያስችል አንድም አንድም የህግ አግባብ የሞራልም ሆነ የህሊና ክፍፍል ስለሌለን እንጂ ሌላ ምክንያት አይደለም። ስለዚህ ዛሬ ታዲያ ከ22 ዓመት በኋላ ተመልሰን ከሱ ጋር የምንሰራበት ምንም አይነት አግባብ አይኖርም። ሊሆን የማይችልም እሱ ወደፊት የምናየው ነው የሚሆነው። እንደነዚህ አይነት ነገሮች ወደፊት ማንኛችን በዚህ ጥላ ስር ተሰልለን እንደምንኖር እና ከሱ ጋር አብረን እንደምንሰራ ይታያል። ያኔ ይህንን ስሜሰጥን አቋይሉ ዛሬ የተሳቸው ላፕቶፑ በቀን በእርግጠኝነት የሚነግራችሁ በቀን በቀን የሚኒስትሮቹ የሚኖቹ በየቀኑ ትሰምታላችሁ። ኢንተርኔት ስትሆንበት ላፕቶፑን እንግዲህ የሚኖች መሰብሰቢያ እና መዝናኛ እንደሆነ በኢንተርን በሸራተን በሌሎች ሆቴሎች ይደረግ የነበረው የማዋና እና የጂምናዚየም መስሪያ በሙሉ የባለስልጣናት የሌለው ሁሉ ጠቅልሎቻቸው ጋር መግባቱን እና ማንኛችን ለሱ እንዳበርን የሚታይ ነገር ነው። በፈለጋችሁ በቤተሰባችሁ በጓደኞቻችሁ እዚህ በሚኖረው ኢትዮጵያ ወዳጆቻችሁ ሁሉ ይህን ቼክ ማድረግ ትችላላችሁ። እኛ ዛሬ ምዛ ክፍል ውስጥ ነው ያለ ነው። ገንዘብ የለንም በችመል ግን ሞራል አለን፣ ትግል አለን። ዋጋ ከፍለንበታል። ብዙዎች ዋጋ የከፈሉበት ድርጅት ነው ለድርጅት ሁሉ ብሎ ከመንበር በመታወቅ የተመላ አይደለም። በዋጋ በደም የተመሰረተ ቤት እስከሆነ ጊዜ ድረስ ያ ቤት በትክክል የኢትዮጵያን ሕዝብ ለነጻነት ያበቃል ብለን ስለምናስብ ስለምናምንበት እዛው እየሰራን ያለ ነው። ስለዚህ እኛ መያዶች ነን። ነገም ትናንትም መያዶች ነበር፣ ነገም መያዶች ነን። ምንም ቢሆን ባይሆን እንኳን በዚህም መንግስት ሆኖ እና ተዋይልም ሆኖ ተጋብሮ የሚያል ስም እናንትን ቢያከትንም ወደፊት በትግሉ ጎልተን የነበረውን ትግላችንን እንደምንቀጥል እና በቅርብ ቀን ደግሞ የምን እንደምናሳይ በእርግጠኝነት መናገር ይቻላል። በሌላ መልኩ ማስተላለፍ የምፈልገው ለኢትዮጵያ ህዝብ አሁን ሰሞኑን በመላው የአረብ ሀገር ይኖሩ የነበሩ ኢትዮጵያውያን በተለይም በሳውዲ አረቢያ የሚኖሩ እህቶቻችን እና ወንድሞቻችን ላይ የሚደርሰው ሰቆቃ በእውነቱ ሰው ሆኖ በሰው ላይ በተለይም ደግሞ በእኛ በኢትዮጵያውያን ላይ እንዲህ አይነት ግፍ ሲፈጸም በመላው ዓለም የሚኖረው ኢትዮጵያዊ የሚያደርገውን ትግል የሚያደርገውን ጩኸት የሚያደርገውን የህዝብ ደራሽነት በጣም ከልብ ነው የማደንቀው። እውነትም ኢትዮጵያ ያለካ በጭንቀታል በመከራታል ለወገናቸው ደራሽ መሆናቸውን በእርግጠኝነት ከምን ጊዜውም በላይ ያየሁበት አሁን ነው። ስለዚህ የሳውዲ አረቢያ መንግስት እነዚህ ህጻናት እህቶቻችን ላይ ስራ አጥተው እንጀራ አጥተው ተርበው እንጀራ እንፈልጋለን እንጀራ እናገኛለን ጉልበታችንን ሰርተን በሌላው ዓለም ሁሉ እኛም በዚያ አገልም ሌላው ህዝብ በሌላው ዓለም እንደሚኖረው ሁሉ ሰርተን እንኖራለን፣ ቤተሰባችንን እናስተዳድራለን፣ ከድህነት እንላቀቃለን፣ ራሳችን ወደፊት እናሻሽላለን ብለው ይህንን የሚያደርጉትን እህቶች ያን የመሰለ ጭካኔ እና ግፍ በመፈጸሙ እጅግ በጣም አዝነናል። ግን እዚህ ሀገር ጮኸን ይህንን ጩኸታችንን እና ተቋማችንን ለማሰማት የምንችልበት ሀገር አይደለም ያለ ነው። ይህንንም ጩኸትና መከራ ማስቆም የሚቻል ሲሆን ግን መንግስት ቢኖር ኖሮ ይህ አስተዳዳሪ ቢኖር ኖሮ የተደረገ መንግስት ወይም ሌሎቹ እንዲህ አይነት ማስፈቃጭና ግፍ ሊፈጽሙ አይችሉም ነበር። እንግዲህ ይሄ ሁሉ የትግሉ አንዱ አካል እስከሆነ ጊዜ ድረስ ይሄ ሁሉ ነገር ሊለወጥ የሚችለው በትግል እስከሆነ ጊዜ ድረስ በመቆጨት ከንፈር በመንጠት በሌላ ነገር ሳይሆን ትግል እስከሆነ ጊዜ ድረስ ይሄ ወዶቻችን እዛ ዋጋ ከፍለዋል። ሌላውም እዚ ዋጋ ይከፍለዋል። በመላው ዓለም ያለውን ኢትዮጵያዊ ዋጋ እየከፈለ ነው። ነገር ግን ትግላችንን ወደ አንድ አቅጣጫ እንድናደርገው እንድንተጋገዝ እንድንተባበር በመረጃ እንድንለዋወጥ በድጋፍ እንድንተጋገዝ እና ትግሉን አንድ አድርገን የትግላችንን ሂደት የነጻነትን ቀን ቅርብ የሚሆንበትን ነገር እንድናመጣ በመላው የሚኖረው ዓለም የሚኖረው ህዝባችን፣ ወገናችን፣ ወንድሞቻችን እና እህቶቻችን ከጎናችን ቆማችሁ ትግላችንን እንድታግዙን የተጠቃችሁ የታላችሁ እንድትሉን። አንዳንዴ ትግል ነውና መውደቅ መመቻት ይኖራል። በመውደቅ መነሳት ሂደቶች ደግሞ
በጨዋነት በማዳመጥ አንዳንድ ሰዎች ታዝቢያለሁ። የታዘብኩት ምንድነው? በመጀመሪያ ደረጃ ስለ ዲሞክራሲ፣ ስለ እኩልነት፣ ስለ ሀገራችን አንድነት እናስብ ብለን ካል ሰዎች የሚያስቡትን አስተሳሰብ ባንፈልገው እንኳ ማዳመጥ ነው። ሁሉን ነገር መተው ያለብን ለህዝብ ነው፣ ለአድማጭ ነው መተው ያለብን። ብዙ ነገሮችንኛ ማንንም እንግዳ ይምጣ ማንንም አክብሮን እስከመጣ ድረስ ልብ በሉ፣ እዚህ ሩም ውስጥ ሆነው የሚያዳምጡ በጣም ብዙ ሰዎች አሉ። አክብሮ እስከመጣ ድረስ ሩማችን ውስጥ ማንንም ሰው እስከመጣ ድረስ እናከብራ ያለ መቀበል የኛ መብት፣ በተደረጉት ነገሮች ላይ ሞር መወያየት የኛ መብት። ሰውን ግን ስብእና ለመንካት መሞከር ግን አግባብነት ያለው ጉዳይ አይደለም። ማለቴ ጥሩ ነው ሁልጊዜ ጥሩ ነገር አይደለም መስማት ያለው። ሰው እኮ ሊመርጥ የሚችለው የሁለቱን የግራና የቀኝ ተመልክቶ የትኛው ትክክለኛ ነው የትኛው ትክክለኛ አይደለም። እዚህ ውስጥ አይነ ስውር ሰው የለም ነው። ምክንያቱም ሰዎች ከምን ተነስተው ነው? ለምሳሌ አሁን እኚህ ዛሬ ያቀርብናቸው እንግዳ 11 አመት ከቅንጅት በፊት 2 አመት በቅንጅት ጊዜ 13 አመት ከ22 አመት 13 አመት በእስር ያሳለፉ ናቸው። በእስር ቤት ያሳለፉ ሰው ናቸው። በወጣትነታቸው ነው። ይሄንን በደንብ ማየት ነው። ይሄን ያህል አሳልፈው እንኳን ሌሎቹ አሁን በኢትዮጵያ ጉዳይ ላይ ነን ብለው የሚሉ እንኳን ወያኔ ናቸው ብለው ስንትና ስንት ገጽ በየቦታው ላይ ሲጻፍባቸው ነበር። 13 አመት የልጅነታቸው ገና ከ16 17 አመት እያሉ ነው። ስለዚህ ምንድነው አንድ ሰው ይሄንን ያህል መከራና ችግር አይቶ ምን እንዲናገር ነው የሚጠበቀው? ምንድነው እንደዚህ አይነቶቹ ነገሮች መመልከት ያለበት? እዛው ኢትዮጵያ ውስጥ ሆኖ ፍለፊት ነው የሚናገሩት። ዝም ብሎ ተደብቆ የሚናገር ሰው አይደለም፣ ወጣት ነው። ይሄን ደሞ እውነት ለማንም ይሁን ለመንግስትም ይሁን ለተቃዋሚ የሚባለው ነገር በግልጽ ነው የሚናገሩ፣ አይወደድም። ነገር ግን እዚህ ጋር የሚመጣ እንግዳ ማንም ይሁን ምንም እናከብረዋለን። ያልተመቸን ከሆነ እኮ ምንም እንትን የለውም። እና ይሄን ነው እንግዳችን በማንኛውም ነገም ሌላ እንግዳሉን ነገ ደግሞ ከመንግስት አካል ነው። ሰው የሁለቱን ያዳመጠ የትኛው ሊያዋጣኝ ይችላል የሚለው ነገር ነው ማየት ያለበት። የትኛው ሊያዋጣን ይችላል? የትኛው ነው ትክክለኛ ለሀገራችን መብራት ሊሆን የሚችለው? ተጠየቀ። አሁን ለምሳሌ ስለ ኢኮኖሚ ስለምን ተጠየቀ? ይሄ እንደዚህ የለም ይሄ ምንድነው? ያ የሌላው ሰው ግምት። ሰዎች አስተሳሰባቸው አመለካከታቸው የት ጋ ነው? ሁልጊዜ አንድ ነገር ብቻ አይደለም ማየትና ማዳመጥ ያለብን፣ ሌላም ነገር ማዳመጥ አለብን። ነገም ሌሎች እንመጣጣለን ካሉ እኛ ችግር የለም እናመጣለን። ቻሌንጅ የማድረግ የመጠየቅ የእናንተ ፋንታ ነው። ምክንያቱም እኔ ቅድም ተናግሬያለሁ፣ ዲጂታል እጅም በኋላ ወጣ መጀመሪያ ተናግሬያለሁ፣ እጃችሁን አውጡ የምትጠይቁ። ምክንያቱም ሰዓት ያስፈልገናል። ከኪሳችን ነው ገንዘብ የምናወጣው። ምክንያቱም ከዛ በኋላ ስለልበ ስለዚህ መወሰን አለብኝ። ስለዚህ እንደዚህ አይነት ነገር ስለሆነ እኔ ጥያቄ ሁልጊዜ የምናደርገው ነገር ምንድነው? እንግዶች ሲመጡ እጅ አውጡላለሁ። ከዚህ በኋላ ያለው ሰው አንቀበልም። ምክንያቱም የሁሉንም እጅ አይቼ ነው ከዚህ በኋላ ጥያቄ አንቀበል። ይሄ ካላደረግን እየተንዛዛ በጣም ረጅም ይሆናል። ስለዚህ እንዲህ አይነቶቹ ነገሮች እያየን እየተመለከትን ማንንም እንግዳውን ላንቀበለው እንችላለን። ግን ማንንም ሰው መከበር አለበት እዚህ ቤት እስከመጣ ድረስ። የኛ ይሄ ጥሩ ነው ይሄ ጥሩ አይደለም የሚለውን ነገር እኛ እናዋለን እንመለከተዋለን። ስለዚህ በዚህ አቋያ እንዋይ ነው ምለው። ጥያቄ በስነ ስርዓት ላቀረባችሁ ወንድሞቼ ፌሮ ጠይቅ ብዬ ነበር። ፌሮ ብያለሁ አልጠየቅም እንጂ ብትጠይቅ ምናልባት ቻለ